ሀገራዊ የሆነ ዘዬ እሱም ብቻ ነው ላደንቅ የምችለው። ከዛ ባሻገር ግን ቃለ ተውኔት አጠቃቀም በጣም የተበጣጠሰ ነው። የመጀመሪያው ነገር እኔ በእናታችሁ አትጣደፉ። የመጨረሻው ይወል 100 ሜትር ሩጫ ምንድን ነው? 100 ሜትር ነው አደረጋችሁ ነው የሚባለው? 100 ሜትር ሩጫ መድረክ ላይ የሮጥክ ቢሆን ብላ አስበው። ይኸውልህ አሁን እዚህ ቤት ውስጥ ያለውን ኢንፑትም እንዳንከትበት እሱ አቃለው እችላለሁ ብሎ የተለማመደበት መንገድ አለ። ያንን ነው ከስሜት ጋር ማዋሃድ የከበደ። ሁለቱ ስላልገጠመ ነው በጣም አርቲፊሻል የሆኑ ነገሮች የበዙበት። ይሰማሃል ወይ? ተመልካቹ ይሰማሃል ወይ? ካሜራው ይሰማሃል ወይ? ጥርት አድርጎ ታውኝ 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 አትነካብኝ አልኩኝ። ለምንድን ነው የደረቀውን የጠገገውን ቁሴን እየነካኩኝ ያደሙት? ቀኝ እጄን መከታ ጋሻዬን አንድ አብራኬን ክፋይ ባጣሁኝ ቀዬን ደብሬን ሽማግሎችን አክብሬ የእግር ሰዓትን ታቅፌ በተቀመጡ ይኸው በመንገዱ ሁሉ እየተከተሉ ወንድነቴን ተፈታተኑት። እኔ ግን ጭላም ልጅ ምንኛ ተጫወተብኝ። ምኖ ምንም አልሆንኩም አልኩሽ እኮ ታቲ። ዋ እስኪ ታያችሁ ያ ያሸብር ልጅ የወንድሙን ደም የማይመልስ ሴት እየተባለ የእረኛ መሳለቂያ የቡና ማጣጫ አድርጉኝ። ኧረ እኔ ወንድ ፍራው ምንኛ ሙቻለሁ። ማነሽ አንቺ ወጋየው? ነሽም ባሱ መሳሪያ ቀቢ ምን ትላለች እቺ ወሩ አዳ? አንቺ አልሽ እኮ አንቺ አክሉልኝ ዲያ ድሮም ቢሆን እናንተ ናችሁ ተው እያላችሁ ሴት ያደረጋችሁኝ። አሁንስ በቃኝ። አንገፈገፈኝ። ዘራፋ ካኪ ዘራፍ ያሸብር ልጅ ነኝ ወንዶች ገዳይ ዘራፌ ወንድ አሳደገ በጥቃቅኑ የማልታበይ ዘራፋ ካኪ ዘራፍ የተመጓንዶ ባፈድም ድሙ የማታ ጦራ እስኪመስል ደሙ ዘራፌ ደጋ አለ ደጋ ይበቅላል ገብስ አለን ድጋጋም አፈር አልብሸው አፈር ልበስ እዳ ይህ የንጭቅ ልጅ ደም አቃብቶ ደም ላይ አቃባይ ነው እንጂ ለሱ ሽመል ምን አሰሰሩ ጥይት ማባከን ሄይ ናቲ ታቲ ዋ እናቲ ወይኔ እጄን በእጅ ረገመናዬ እናቲ ሬቶ ያለ ዋ ባሉሽ አሉሽ እልክ ተነግርቲ ናቴ ግደኳት አረዱኝ ሬቶ ያለ ሬቀ እንግዱሉ ማነሻች እስከ ሰውትልኝ እሺ እንዴት ነህ? ምስጋና እንዳቀራረበ አመሰግናለሁ። መጀመሪያ ምንድን ነው ያልተዋሃደው ነገር እያልኩ ለመፈለግ እየሞከርኩ የሆነም ያልተዋሃደ ነገር ይታየኛል ማለት ነው። ኦኬ ይሄ ይሄ እያልኩ ዘረዝራለሁ ከዛ ማለት ነው። አሁን ኤኒዌይስ ግን የመጀመሪያው ነገር እኔ በእናታችሁ አትጣደፉ። የመጨረሻው ይወል 100 ሜትር ሩጫ ምንድነው? 100 ሜትር ነው አደረጋችሁ ነው የሚባለው? 100 ሜትር ሩጫ መድረክ ላይ የሮጥክ ቢሆን ብለህ አስበው። ግን መድረኩ ላይ ነው የሚያልቀው 100 ሜትሩ ብለን ብናስብ በዛ ፍጥነት በ9 ሰከንዱ ነው እንደሚሮጠው ወይም በ10 ሰከንዱ አይደለም አይደል? ዊ ፕሪቴንድ እና እንደዛ እንደሚሮጥ እናስመስላለን ነው። ሶ አሁን በቃ ውርክብክብክብክብ አለና ለዛውን አሳጣው ማለት ነው። የዚህ መፍጠን እያንዳንዱን ነገር ዘርዝረህ እንዳታረገው አደረገው ማለት ነው። ዘርዝረህ እንዳትሰራው ተራ በተራ
በየሞመንቱ እንዳትሰራው በቃ አሁን አርቲፊሻል ነው የቱ ጋር እንደምትፎክር ታቃለ የቱ ጋር እናትን እንደምትል ታቃለ ምናምን ታቃዋለ እንጂ አንተ ስሜቱ ድራይቭ ያደረገ እዛ ጋር አያደርስም በስሜት መከታተል ውስጥ አይደለም ሶስት የምትገቡ ይሄ ተረጋግቶ ቁጥጥር ውስጥ ተወነውን አስገብቶ እየገሩ በሚፈልጉት መንገድ አለ መስራት ነው ድምጽ ድምጽ የለም ድምጽ አንተ በጣም ወርነን ያለ እንደሆነ ነው የሚነገር አይደለ ጮክ የሚል ድምጽ እንዳለክ ነው የሚነገር እርግጠኛ ነኝ እኔም እሱን አልከደም ጮክ የሚል ድምጽ እና የወርነን ድምጽ ማለት አይደለም ኳሊቲ ቮይስ ማለት እኔ ይሰማሃለሁ ወይ ተመልካቹ ይሰማሃል ወይ ካሜራው ይሰማሃል ወይ ጥርት አድርጎ ኳሊቲ ነው ወይ ነው ጥያቄው እንጂ የጎርነን ድምጹላ በቃ አሪፍ ተውናል ማለት አይደለም ስለዚህ እንዴት ነው መገረው አሁን ጥድፍ ስላልከበት እሱንም ለማስተዋል እድል አላገኛ ሶ ይሄን ጥድፊውን ቀንደሰ ትንሽ በሰራው እድሉ ያለ ይመስለኛል ከብዙ ስራ ጋር ማለት ነው አሁን ላይዮት ነገር የተሰማኝ እንደዛ ነው እኔም ምስጋናው ይሄ ናቹራል የሆነ ዘዬ አለ አንደበተለይ ይሄ ሀገራዊ የሆነ ዘዬ እሱም ብቻ ነው ላደንቅ የምችለው ከዛ ባሻገር ግን ቃለተውን የታጠቃቀመ በጣም የተበጣጠሰ ነው የጸና አይደለም አንድ አረፍተ ነገር እንኳን አጨርስም ተቆራርጧል ያንን ነው ከስሜት ጋር ማዋሃድ የከበደ ሁለቱ ስላልገጠመ ነው በጣም አርቲፊሻል የሆኑ ነገሮች የበዙበት ሁለቱን አንድ ላይ ማስቀድ ግድ ይላል ማለት ነው አመሰግናለሁ ሰራ ነበር በፊት የት ባደር ሰራ ምን ያህል ጊዜ ሰራ? አይ ወጣ ገበያ በጦርነቱም በምን መስለው ነው እንጂ ብዙ ጊዜ ነው ወደ 2 አመት 3 አመት አሁን ግን ከሰራ ከወጣ አንድ አመት ከምናምን ነው ባህር ዳር ቲያትር ስንት ጊዜ ሰራ ነው ማለት ቲያትሩን ነው ወይስ ቲያትሩን የህፃናት ቲያትር ሁለት ቲያትር ሰርቻለሁ የህፃናት ቲያትር ባህር ዳር ህፃናት ቲያትር አለ አህ ያሳየን በየከተማው ሁሉ የዘርን ያሳያል የህፃናት ማለት ነው እሺ ሌላስ ሌላ ደግሞ ያበደጅል ውስጥ በሰለሚል እሱ ላይ ያበደጅል ውስጥ በሰለሚል ቲያትር እሱ ላይም ተውኛል ትለማመድ አለ እዛ በደም ትለማመድ በየጊዜው ተሰሩ ነበር በቃ ይሄ ልጅ በነገራችን ላይ እዚህም በጣም ነው የሚደክሙ የተለማመደበትን መንገድ ግን ማፍረስ በጣም ከባድ ነው ይላ እዚህ ቤት ውስጥ ያለውን ኢንፑትም እንዳንከትበት እሱ አቃለው ይችላል ብሎ የተለማመደበት መንገድ አለ አሁን ለሁለታችሁም የሰጠውትኝ ከቱም አለው ለውጥ አለው ኦፍ ኮርስ ከመጣበት ጊዜ ግን ይሄ ተለማመደበት መንገድ አሁን በጣም ጮሆ ነበር ይሄን ይሰራ በጣም ናቹራል አድርገው ሲባል ደግሞ አወረደው ወስዶ ወጥቶ ምንለውን ነገር እንዲረዳው ያሰረው ነገር እንዳለ ነው የሚሰማ ይሄ ልምምድ ሮንጊዮንና አዲስ ሰው መስራት ይሻላል ይሄ ተለማመዱት ነገር አውጥቶ እንደ አዲስ ለመቀጽ እስቲ ለማንኛውም እና ይሆን ቲንክ ዩ